የንግግር የንጽንሰ ሀሳብ የወሰደልኝ በመንግስትም በህዝብን በኩል አላገኘው አላገኘው መንግስትም የሚመቸውን ቆራርጦ ቆራርጦ በሚዲዮ አሰራጭ ሰላም ጤና ይስጥልኝ እንደምንቆያችሁ ውዴቻና ቤተሰቦች የቤተሰቦች ለዛሬ ጀላችሁ የቀረብኩት ቪዲዮ እጅግ በጣም በጣም ወቅታዊ እና መነጋገሪያ የሆኑ አዳዲስ ወቅታዊ መረጃዎችን ነው ይላችሁ የቀረብኩት ከነሱም ውስጥ እንግዲህ ብፁ አቡና ይስገል መታገታቸውን ሰምተናል አባታችን እንግዲህ በመቀጠል ደግሞ በታላቁ የኢትዮጵያ ሩጫ ላይ እንደሚታወቀው ከትናንትና በፊት ተካሂዷል ማለት ነው በዛም ላይ እንግዲህ ብዙ ታዋቂ ዩቲበሮች ወይም ደግሞ ቲክታከሮች እነ አሌክስን ጨምሮ ወይም ጓደኞቹን ጨምሮ እስር ቤት ገብተዋል ማለት ነው እንግዲህ እስካሁን ፍርድ ቤት እንዳልቀረቡ ሰምተናል ማለት ነው ስለ እሱም ዝርዝር ጉዳዮችን መረጃዎችን ይዤላችሁ ቀርብ ያለውኝ ሌላኛው ደግሞ እንግዲህ አባታችን አቡነ ኤርሚያስም ከዚህ በፊት እንግዲህ እንደሚታወቀው በሶሻል ሚዲያ ላይ የተናገሩት አስገራሚ ንግግር ነበረ ስለፋኖ በዛም እንግዲህ ብዙዎቹ እየተቃወሙ ወይም ደግሞ ብዙዎቹ ብዙ ነገር ብለዋል የራሳቸውን ሀሳብ አስቀምጠዋል ማለት ነው ዛሬም እንግዲህ አባታችን ወጥተው የተናገሩት አዲስ ንግግር አለ ወይም ደግሞ በዛ በተባለው ወይም ደግሞ ብዙዎቹ ሶሻል ሚዲያ ላይ ሲሰጡ በነበሩ ሀሳቦች ላይ ተነስተው መልስ ሰጠዋል ወይም ደግሞ የተናገሩት አዲስ ንግግር አለ እሱንም የማቀርብላችሁ ይሆናል አብራችሁ ቆዩ በቅድሚያም እንግዲህ ብፁ አቡነ እዝጌል መታገታቸውን ሰምተናል የከፋ ሼካ ቤንች ማጂ ሀገረ ስብከት ሊቃነ ጳጳስ የሆኑት ብፁ አቡነ እዝጌል ዛሬ ህዳር 13 ቀን 2015 በመንበረ ጵብስናቸው እንዳሉ መታገታቸውን ሰምተናል ከሀገረ ስብከቱ ለማረጋገጥ እንደተቻለው ብፁ አቡነ እዝጌል ከጥቅምት ቅዱስ ሲኖዶስ ምልአተ ጉባኤ ተመለሰው ዛሬ የሁሉንም የወረዳ ቤተ ክህነት ስራ አስኪያጆች በሀገረ ስብከታቸው ሰብስበው ውይይት ለማድረግ ቀጠሮ ይዘው እንደነበረም ተነግሯል ይሁን እንጂ ከጠዋቱ አንድ ሰዓት ገደማ የተደራጁ በርካታ ወጣቶች ወደ ብፁነታቸው መኖሪያ ቤት ጥሩምባ በመንፋት በመምጣት መኖሪያ ቤታቸውን በድንጋይ መደብደብና ነውጣ እያሉ ይጮኋሉ የተፈጠረውን ጉዳይ ለዞኑ እና ለከተማው የጸጥታ አካል አሳውቀው ከጠዋቱ ሶስት ሰዓት ላይ የዞኑንና የከተማውን ጸጥታ ፖሊስ ኃላፊዎች በመንበረ እጵስናው ደርሰው ወጣቱን አስወጥተው ለብቻ ወስደው ካነጋገሩት በኋላ ቀን አምስት ሰዓት ላይ ምንም መልስ ሳይሰጡት ተመልሰው ወደ ቢሮ ሄደዋል በአሁኑ ሰዓት በርካታ ወጣቶች ዙሪያውን ከበው የመኖሪያ ቤቱንና ዋና የመብራት ቆጣሪ በማጥፋት መስኮቱን በድንጋይ በመደብደብ ላይ ይገኛሉ በተጨማሪም ከየወረዳው ለሰብሰባ በጠዋት የመጡት የወረዳ ቤተ ክህነት ኃላፊዎች እየተደበደቡ የተባረሩ ሲሆን ወጣቶቹ የብፁዕነታቸውን መኪና እንዳይንቀሳቀስ ጎማውን አስተንፍሰዋል የዞኑ ማስተዳደር ስልክ ቢደወልም ስልክ በማጥፋት መልስ ማግኘት አልተቻለም ብፁሕ አቡነ እዝቅኤል ከዚህ በፊት ጥር 14 ቀን 215 በተፈጸመው ህገ ወጥ የብሔር ብሔረሰብ ሹመትን በመቃወም ቤተ ክርስቲያን ብሄርን አድርጋ መሾም የለባትም በሚል መቃወማቸው እና በሐምሌ 9 በተደረገውም አንድ የብሄር ሹመት ላይ አለመገኘታቸውም ይታወሳል ወደ ሌላኛው መረጃ ይሰልፍላችሁ ውዴታና ሰዎች እንደሚታወቀው እንግዲህ ከትናንትና በፊት ታላቁ ሩጫ ተካሄዷል በአዲስ አበባ ማለት ነው ሰፊ ህዝብ ወጦ እንግዲህ ሩጫውን ተሳትፏል ማለት ነው በሩጫው ላይ እንግዲህ ብዙዎቹ ብዙ ነገር ሲሉ ነበረ ጓደኞቻቸው ጋር ተሰባስቦ ማለት ነው ከነዛም ውስጥ እንግዲህ እየመጡ ነው እየመጡ ነው የሚሉ እንዲሁም ደግሞ ሌሎች ሌሎችም አሉ ሀገራቸውንም እያወደሱ ስለ ብዙ ነገር እያሉም ወጣቶች እንግዲህ በማህበር ወይም ደግሞ በጓደኞች እንደሰብሰብ ብለው እየሮጡ ነበረ ከነዛም ውስጥ እንግዲህ በሚያሳዝን ሁኔታ እዛ ሩጫ ላይ በነበሩ ዩቲበሮች ታዋቂ ዩቲበሮች ናቸው እንግዲህ እስክሪኑ ላይ እንደምታያቸው ቶማስ አሌክስ እና እንዲሁም ደግሞ ጓደኞቻቸው አብሯቸው የነበሩት እንዳለ እስር ቤት ተወስደው ታስረዋል ማለት ነው ፍርድ ቤት እንግዲህ ትቀርባላችሁ ተብለው ጠዋት ትቀርባላችሁ ተብለው ነበረ እስካሁን ግን ፍርድ ቤት እንዳልቀረቡና በእስር ቤት እንደሚገኙ ተጠቅሷል ማለት ነው የተወሰዱት እንግዲህ ይህንን መዝሙር እየመጡ ነው እየመጡ ነው የሚለውን ሲሳው ሰምተው ነው ማለት ነው መንግስት ያሰራቸው ያም እንግዲህ እንደምታውቁት ከፋን ነው ይያያዛል ማለት ነው መንግስት እንግዲህ ጨንቆታል ጠቦታል የሚገባበት የሚወጣበት ጠፍቶታል ያገኘውን ሁሉ ያስራል የሆነ ሰው አንድ ነገር ከተነፈሰ እየወሰዱ እንግዲህ እስር ቤት እያጎሯቸው ይገኛሉ ማለት ነው በጣም የሚያሳዝን ነው ሁሉም ጨንቆት ነው እንጂ እንግዲህ የሚናገረው ነገር ብዙ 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 ነገር ነበረ ግን ደግሞ እንደምታዩት ነው አንድ ቃል ከተነፈሳቸው አሁን እየመጡ ነው እየመጡ ነው ምን ችግር ይሄ ምንም ኖርማል ነገር ነው ግን መንግስት እንግዲህ ብዙዎቹን እያሰረ ይገኛል እኔ በጣም ነው የገረመኝ በእውነት ነው ምላችሁ እንግዲህ ወንድሞቻችን እግዚአብሔር ያስፈታችሁ ነው ማለት የምችለው ሌላ ምንም ማለት አይቻልም ብዙዎቹ እንግዲህ እስር ቤት እንደሚታወቀው ለወራት ለአመት ታስረው እንግዲህ እስር ቤት ውስጥ እየማቀቁ ነው የሚገኙት ምንም ነገር መጥፎ ነገር ሳይናገሩ ብቻ ፍትህ ስላሉን ብቻ ብዙዎቹ ታስረዋል ማለት ነው እንግዲህ በሚያሳዝን ሁኔታ በመቀጠል ደግሞ እንግዲህ ብዙ አቡነ ኤርሚያስ እንግዲህ ከዚህ በፊት ስለ ፋኖ የተናገሩት ያልተጠበቀ ንግግር ነበረ እጅግ በጣም ማለት ነው ብዙዎቹ ተቆጥተው በጣም ማአት ነገር ሲሉ ነበረ ያው ያንን ነገር እኔ አልደግፍም ምክንያቱም ምናልባት አባታችን የተናገሩት መንገድ የተሳሳተ መንገድ ሊሆን ይችላል ላይሆንም ይችላል ነገር ግን እዚህ ጋር መጡ አባታችን መሳደብ ወይ ደግሞ ያልሆነ ነገር መናገር ያልሆነ ነገር ማድረግ ተገቢ አይደለም ብዬ እና አባታችን በጣም ከኛ በጣም የተሻሉ በጣም በብዙ ነገር የሚበልጡን ትልቅ የሃይማኖት አባታችን ናቸው ማለት ነው እና ይህን ያህል ልክ እንደ ጓደኛ ወይም ደግሞ ልክ እንደሆነ ነገር መሳደብ ምናምን በጣም የሚያስጠላ ነገር ነበር እያየው ነበረ ሶሻል ሚዲያ ላይ እና እባካችሁ ተረጋጉ ወጣቶች እንደዚህ በስሜት ምናምን አትጓዙ አትነዱ ምናልባት አሁን እንግዲህ አባታችንም ወጠው የተናገሩት ንግግር አለ ከዛም ውስጥ እንግዲህ ለመሰቀል እኔ ዝግጁ ነኝ ሁሉም የሚፈልገውን ብቻ ነው የሰማኝ ሁሉም አጠለጠለኝ ሁሉም ስቀለው ስቀለው አሉ እግዚአብሔር ይርዳኝ ለመሰቀል እንግዲህ ዝግጁ ነኝ በማለት እንግዲህ በሚያሳዝን ሁኔታ ተናግረዋል ማለት ነው ቪዲዮን እንግዲህ ከቀደም ብላችሁ እንደሰማችሁት ማለት ነውና ያሳዝናል ብቻ አሁን ላይ እየሆነ ያለው ነገር ሁሉ በጣም ነው የሚያስጠላው በቃ ማለት ለመኖር እራሱ የምንጓጓው አይነት እኔ ያላቅም በቃ ነቀጣይ ትውልድ በጣም ነው ማዝ ነው እኔ በእውነት ነው ምላችሁ አሁን ይህንን ያላዩ የታደሉ ላሉ አንዳንዴ ማለ እግዚአብሔርን ግን መኖር ስላለብን እንኖራለን መኖር ግዴታችን ነው እየኖርም ነው እና ግን የሚያስጠላ ብዙ ነገር አለ እንግዲህ አባታችን የተናገሩት ንግግር አለ ግን መንግስትም የሚፈልገውን ቆራርጦ ነው ያስተላለፈው ህዝቡም ደግሞ የሚፈልገውን ነገር ነው የሰማው ማለት አንዳንዴ የሆነ ሰው ሲናገር በራሳችን እይታ ሁሉም የሚያይበት መንገድ አለ አንድ ሰው የሆነ ቃል ሲናገር የሆነ የምናይበት መንገድ አለ ወይም ደግሞ ተናጋሪውም የሚናገርበት መንገድ አለ እና አንዳንዴ ያለመግባባት ይፈጠራል እና አባታችን በጣም ነው ያሳዘኑኝ እውነት ለመናገር የሃይማኖት አባት እዚህ ድረስ እንግዲህ መሰደብ እንደዚህ ነገር መናገር የለብንም እያስባለሁኝ ሀገራችን ያለችበትን ሁኔታ ታቃላችሁ በቃ እኔ እንደውም ምንም አይነት ነገር አባቶች እንደ ዝም ቢሉ ደስ ይለኛል ግን አንዳንዴ ደግሞ ከበስተጀርባ ያለውን ነገር አታቁም በእውነት ነው ምላችሁ ከጀርባ የሚያደርጉትን የሚሰሩትን ስራ እንግዲህ ምን ያህል ጥልቀት ሄደው ምን ያህል ነገር ሊያደርጉ እንደሚችሉ ሁላችንም የምናውቀው ነው በመንግስት ደረጃ አባታችን እንግዲህ በሚያሳዝነ ሁኔታ ይህንን ቃል ተናግረዋል ተረጋጉ የሆነ ነገር ስትሰሙ ወደ ነፈሰበት አትሮጡ መረጋጋት ማስተዋል ይጠበቅብናል ገባችሁ እና ለህዝቡ ነው ይሄንን መልእክት ማስተላለፍ ፈልገው አባታችን እንወዳቸዋለን እናከብራቸዋለን ይኑሩልን ከዚህ በፊት እንግዲህ ለፍትሄ የቆሙ ትልቅ አባት ናቸው በእውነት ሙስሊም ክርስቲያን ሳይሉ ብሄር ሳይጠቅሱ ሳይመርጡ ያኔ ጦርነት በነበረ ጊዜ ብዙዎቹን ሲረዱ የነበሩ ብዙዎቹን ሲያግዙ የነበሩ ሙስሊም ክርስቲያኑ አባታችን ብለው ሲያመሰግኗቸው የነበሩ ፍት የጠየቁ ለሰላም ሁልጊዜ ሰላምን የሚሰብኩ አባቶቻችን ናቸው እግዚአብሔር አምላክ እንግዲህ ያኑርልን እኔ ትልልቅ አባቶችን እነሱ ከሌሉ እውነት ለመናገረኛ ምእመን ባዶ ማርያምን ነው ምላችሁ የእነሱ ጸሎት ነው እየጠበቀን ያለው እነሱ በሚመክሩን መንገድ እየመከሩን ሰላም እንዲፈጠር እያደረጉ ብቻ በእነሱ ላይ ነው ያለ ከእግዚአብሔር በታች በእነሱ እጅ ነው ያለ እና እነሱ ጠዋት ማታ ስለሚጸልዩልን ነው ለሀገራቸው ስለሚያጸልዩ ጥሩ ነገር መልካም ነገሮችን ስለሚያስተምሩ ነው እና እኛማ ብቻ ብንሆንማ እስካሁን ደስማም ራሱ ብዛቱን እንደምታቁት ነው እና ወጣቶች ባካችሁ በማስተዋል ተራመዱ አባታችን አትሳደቡ ማንም ሰው ይሁን መሰደብ የለበትም እንግዲህ ሶሻል ሚዲያ እንደምታውቁት በተለይ ቲክቶክ ውይ አንዱ እዛ ጋር እንዱ ጋር ሆነው ሁሌ ስድብ ነው የሚሰዳደቡት ና ይቅር ይበለን አምላክ ይቅር ይበለን ማስተዋሉ ነው ይስጠን በእውነት ነገ ከነገ ወደ የሚቆጨንን ነገር አናደርግ በእውነት ነው ምላችሁ ከዚህ በፊት ያጣናቸው ሰዎች ከዚህ በፊት ኒንጃ በጣም በቃ ውስጤ ብዙ ነገሮች አሉና ና እዚህ ጋር በወረው እና ማይበቀም ና ውዴቻ ናለ ቤተሰቦች ብቻ ለዛሬ ላችሁ የቀረብኩት ቪዲዮቼን ነው እንግዲህ አባታችን አቡነ እዝቅኤልንም እግዚአብሔር ባሉበት ይጠብቅልን አቡነ ኤርሚያስንም አባታችን ብፁ አቡነ ኤርሚያስንም ይጠብቅልን እግዚአብሔር ሁሉም የሃይማኖት አባቶቻችን ይጠብቅልን ያለ እናንተ ባዶነን አምላክ በጤና ያቆይልን በእድሜ እድሜያችሁን ይጨምርልን ያለ እናንተ ባዶነን ማለት ይፈልጋለውኝ እና ለወጣቱ ነው ይሄንን መልክት ያስተላለፍኩትኝ መንግስት ደግሞ መዳን ያለም ሆይ ልቦና እንዲሰጥ እመኝልሃለሁ ያገኘውንም ታስራለህ ከፈለክ ታስገድላለህ ከፈለክ ታስጠፋለህ ከፈለክ የሆን ነገር ታደረጋለና ይሄ ነገር ትክክል አይደለም ማስተዋሉን ይስጥ ሰው እንደ ሰው የምታይበት እኔ ይሄንን ነው የምመኝል ለመንግስት ማለት ነው እና ብቻ ምንድነው የሚባለው ዝቅ ጊዜው ከፍ በጊዜው የሚባላል ና መልካሙን ጊዜ ያምጣልን እየጠበቅን ነው እኛም በጉጉት እግዚአብሔር አምላክ ያን ጊዜ ቀን ስልክ ያመጣልን አምላክ ማለት ነው ውዴ ቻናል የቤተሰቦች እስካሁን የነበረን ቪዲዮ ይሄንን ይመስላል ሌላ ጊዜ እንገናኛለን መልካም ምሸት ይሁንላችሁ ባይ